ኦኬ፣ በድጋሚ ይኸውላችሁ እንግዲህ እኔ መቼም እንደነገርኳችሁ ፕሮፌሽናል ካሜራ የለኝም። ፕሮፌሽናል ነገር አይደለሁም። አሁን ጀስት እንደ ቢግኒንግ በራሴ በሴልፎን ምናምን ነው የምቀርጸው እና ተሳስቼ በዛኛው ሴልፎን የቀረጽኩ ብዬ በዚህ ሴልፎን ስቀርጽ ኦፍ አልነበረም። የሆነ ሰው ደወለልኝ ተቋረጠብኝ እና ይቅርታ። ኤኒዌይስ ኦኬ አም ገነ ፖስት ፓርት 1 ኤንድ ፓርት 2 ኤኒዌይስ ኦኬ። እና አይ ዋስ ቶኪንግ ስለ ኢትዮጵያ ነበር። ስለዚህ ሰው አብይ አህመድ የሚባል ኢቮ ስለሱ ነበር ማወራው። ስለሱ እያወራው እያለን የተቋረጠው። ይህ ንጹሃን ደም እንዲህ አትቀርም፣ በሰማይ ቤት ትጣራለች። እነዛ ህጻናቶች ደም፣ የአዛውንቶች ደም፣ በማንነታቸው ጄኖሳይድ የተፈጸመባቸው ምንም የማያውቁ የብሔር ብሔረሰቦች ደም በሰማይ ቤት ትጣራለች። እሱም አይቀርለትም። እነሱ አንድ የማይቀረው ቤት ሄደዋል። እሱ ደግሞ ውልሲ ምን እንደሚሆን ጠብቁ። ዝም ብላችሁ ቀላል አይደለም እንዲህ ሰውን ገሎ ዝም ብሎ እየዘነጡ መቀመጥ። ሰው ሲሞትማ ደስ ይለዋል። ሰው ሲሞት ደስታውን አይችለውም። እንዲህ ነው የሚሰራው። በጣም ያሳፍራል። አሁን ደግሞ ትራምፕ እንደዚህ ተናግሯል። ለትራምፕ ንግግር ከፍተኛ ተቃውሞ እንወጣለን። ትራምፕ ጀሴ ዋን ወርድ ነቲንግ፣ ያና ለማለት ምንም አይደለም። ከዛ የበለጠ ህዝቡን የሚያሳርደውን አቅፋችሁ ተቀምጣችሁ ለትራምፕ ሰላማዊ ሰልፍ እንውጣ። ኧረ እንደው ምን አይነት ማፈሪያዎች ናቸው ጌታዬ! እኔ እንደው እንጃ ዘንድሮ። በስመ አብ ሰው ምን ማስተዋል አቃተው? መጀመሪያ ለሚሞቱት ለሚገደሉት፣ አገራችን እየወደቀች ነው። እስከ ጥቅምት ነው አለ አሁን ኢትዮጵያ this month እስከ ቲዌኒ ዛሬ 16 ነው በኢትዮጵያ ካለንደር ነው። እስከ 25 ድረስ በኢትዮጵያ ጥቅምት 25 ድረስ ከፍተኛ ጭፍጨፋ አለ ኢትዮጵያ ውስጥ። እርስ በርስ ይጨፋጨፋሉ፣ ወደዳችሁም ጠላችሁ። የሰማሁትን ነው። ኤኒዌይ ብታምኑም ባታምኑም የራሳችሁ ነው። አይ ዶንት ኬር። እና እንደዛ ነው። ኦኬ፣ እግዚአብሔር የሚሆነውን ያድርግ። ለማንኛውም አሁን የቡና ልጠጣ። እንኳን ለኪዳነ ምሕረት በሰላም አደረሳችሁ። እግዚአብሔር አምላክ ደግሞ ሀገራችን ያሉትን ወገኖቻችን እሱ ይሰባቸው። የሚሰማው ነገር በሙሉ በጣም አስጊ ደረጃ ነው ያለችው ኢትዮጵያ። ጌታ ይድረስላቸው። እሱ መድኃኔዓለም ይድረስላቸው። ሌላ ምንም ማለት አንችልም። ምንም አቅም የለኝም እኔ ለራሴ ምንም ማለት አልችልም። ሰው ያው ቡና ያያችሁ እዋይ ለካይ ዋይ ለካይ ዋይ ለካይ ቆንጆ ቡና ነው፣ ቆንጆ ቡና ነው። እስቲ ስኳር ትንሽ ላድርግ። እንደው ባዶ መጠጣት አይሮን ላይ ከይስዌር ምን ይሻለኛል? እንደው ወይ አንደ ትናለኝ። አብይ አህመድን ሳነሳ ትናለኝ። አፈራባት ይብላና ይሄ ቡዳ በጣም ልዩ ቡና ነው። ያው ታውቁታለች የኔ ቡና። ኤልሳ የያዘችው ነገር ሁሉ ወርቅ ነው፣ እጇ ወርቅ ነው። ስለዚህ እንደዛ ነው። I have an appointment tomorrow, yeah. I know, tomorrow is Tuesday. Tuesday and Thursday always have exercise appointment. Let's go to the world.
يتغير سلك قطر سلهونا معناتنا انا እንደዛ ነው እግዚአብሔር አምላክ አገራችን ይጠብቅልን በጣም አዝኛለሁ አስጊ ደረጃ ላይ ነው ያለው ኢትዮጵያ እግዚአብሔር በቃ ይበላት አገራችን መድኃኔዓለም ከክፉ ነገር ሁሉ ይሰውርልን አሜን ይያልኩኝ በዚህ ነው ጸሎት የምጨርሰው ማለት ነው ከዚህ በኋላ ስለ ኮፊ it's about my coffee forget about ethiopia that's it ስለዚህ አሁን የሚያሳስበኝ ነገር ስለ ኢትዮጵያ ነግሬያችኋለሁ የመሰለኝ ነጭነጫን ነግሬያችኋለሁ ነጭነጫን አለ ዘመዴ ነጭነጫን ነግሬያችኋለሁ የተሰማኝን የመሰለኝ ሰው አሁን ደግሞ ስለ ራሴ ስለ ፐርሰናል ቢዝነስ talking about personal business talking about my beautiful delicious coffee traditional coffee I'm sorry I say beautiful so it doesn't matter I say whatever I said this is very traditional coffee tastes natural and so tasty you know እንዴት እንደፈላሁት ነግራችኋለሁ እንዴት እንደቆላሁት አይታችኋል ዝንጅብል አለው ምክንያቱም አሁን የቆላሁት ዝንጅብል የለውም ዛሬ ግን ያው ታቃላችሁ ትናንትና ከትናንት ወዲያ የቆላሁት ብድ ያለ በጣም ብዛት ያለው ዝንጅብል ነው ስለዚህ ያን ነው የምጠቀመው ዛሬ የቆላሁት እና ዛሬ ያልፈጭ እንደዛ ነው ወይ ማታ ላይ ከበረደ ምናለ ከፈጭቼ ጨምራለሁ እዚህ ማለት ነው ስለዚህ እንደዛ ነው የዝንጅብል ቡና የጠጣሁኝ ፋብትን ይያልኩኝ ኪዳነ ምረትና ቴ አውነት እንግዲህ ሳገሻማ ያወብርቻለሁ ሰው ኪዳነ ምረት መቤት ነው ነይልኝ ነይልኝ ካለሽበት ነይልኝ ነይልኝ ካለሽበት ኪዳነ ምረት መቤት መቤት ኪዳነ ምረት መቤት መቤት ነይልኝ ነይልኝ ካለሽበት ነይልኝ ነይልኝ ካለሽበት ላለሁኝ እናቴ ኪዳነ ምረት እንግዲህ አንቺ ሁሉንም ሰቢ ደሃዎቹንም ባጥረጊ አንቺ የሞቱትንም ነፍሳቸው ማሪ በቃ በያትችን ሀገር በቃ በያት ኢትዮጵያ ህዝቦቹ በጣም ተሰቃዩ ህዝቦቹ በጣም መድረሻጡ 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 እናቴ ኪዳነ ምረት በቃ በያቸው አይ ወይለከ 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 እንዴት አይነት ቡና ነው? ምንም ብዙ ስኳር አላረኩም ግን ብዙ ስኳር ባረግም ዝንጅብሉ ቴስቱ በጣም ልዩ ነው ሰው እና እንደዛ ነው ላችኋለሁኝ መቼም የኢትዮጵያ ነገር አይሮን ነው እኔ ቶለሳን ከሶስት ሰዓት ጀምሬ ሲከታተሉን ያደርኩት በሉት ትሪ ላይ አፖናለሁ ፒፕ ሲያረግ ከዛ እሱ ጋር አብሬ ሲያወራ ምን ሲል አረቶ እባክህ እንዲያትበሳጭ ስንል ስንጽፍ እንዲህ ነው ስል ምን ስል ስደውልለት ምን ስል በቃ እንደዛ ነው ዛስ ላይፍ ምንም ለማንጨምረው ግን እግዚአብሔርን አንድ ነገር የምጠይቀው ኢትዮጵያን ለማንም ስትል ለቶለሳ ኢብሳ ስትል ኢትዮጵያን አትርፋት በቃ ሌላ አይደለም አይስዌር በጣም ደክሟል በጣም ለፍቷል በጣም ከመነግራችሁ በላይ ህይወቱን በሙሉ ላይፉን በሙሉ በቃ መስዋዕት አድርጓል ምን ካሁን በኋላ ምን ላይፍ ይቀራዋል አሁንም እንደውም ያሳዝናል ውድቅ ብሎ በስቁሉ በቃ ተበሳጭቶ ሰሞኑ ተስፋ ቆረጠ እግዚአብሔር ለሱ ሲል መድኃኔዓለም የልፋቱን የድካሙን ዋጋ መድኃኔዓለም አገሪቱን ደህና ያርጋት በቃ ሌላ ምንም አይደለም እሱ እንደሚፈልገው ሆኖለታይ ለሀገሩ ቢበቃ ደስ ይለኛል ይሄ ነው የዘላለም ጸሎቴ ማንም ነው አሁን እሱ ጋር ስለምገባ እሱ ሁሉ ነገር ስለሚናገር ስለምሰማ
በጣም እሱ ሲቆጭ ሳይሆን ምናምን እንጂ አይ ዶንት ሪሊ ኬር ሳይሆን አይ ዱ በት ሶ አይ ዶንት ይሄን ያህል ስሬስሊ እንደሱ እንደዚህ ሁኜ እንዲህ ነው ወይ ነው አይ ሃቭ ማይ ኦን ላይፍ ምንም ለማላደርገው ነገር እንደዚህ እንደሱ መበሳጨት ምናምን ምናምን አይ ሊቭ ማይ ላይፍ ላይፌን እየኖርኩ ነው። እሱ ግን በጣም ነው የሚያሳዝነው ጋይስ፣ በጣም ነው የሚያሳዝናችሁ። ቀርባችሁ ብታዩት በጣም ያሳዝናል። አንድ ወጣት በቃ በአገር ፍቅር እንዲርር ብሎ ጅማቱ ግትርትር በቃ ነብሱ ሊወጣውንም ዛሬማ ምን መስሏል? ወይ ደግሞ በሆነ ባልሆነ ውሸት ኮሜንት ይሰጡታል። ያንን እያነበበ ይሳደባል፣ ያንን እያነበበ ይበሳጫል። በቃ ሊያሳብዱት ነው፣ ሊያሳብዱት። እግዚአብሔር ለሱ ሲል ኢትዮጵያን ሴቭ ያርጋት፣ ህዝቦቿንም አገሪቱንም መጥፎ ነገር አይደረስባት። ለቶለሳ ሲል ብቻ በቃ ለቶለሳ ስትል እግዚአብሔር ሆይ በቃ እንጂ ለዚህ ሁሉ ለታረደው ምን መድረስ ብትችልማ ትደርስላቸው ነበር። ግን አይ ዶንት ኖ እግዚአብሔርን ሌላ ውስጥ ደግሞ እንዳልገባ እናቴ ደግሞ ከፈጣሪ ጋር ይሄን ተናልልም አይ ዶንት ኬር ያ ግን ሌላ ሳይሆን ለቶለሳ ስትል እንኳን እባክህ ሀገሪቱን ሴቭ አድርጋት ብዬ እለምንሃለሁ። በቃ ለቶለሳ ስትል ለሌላው አይደለም። ቶለሳ ከመቶ ሚሊዮን ህዝብ ይበልጣል ወይ? አዎ ግጥም አድርጎ ይበልጣል። እንደሱ የሚያስብ እንደሱ ለሰዎች ህይወት፣ ለሰዎች ለሀገሪቱ ህልውና፣ ለእያንዳንዱ ብሔር ብሔረሰቦች አንድን ብሔር ብቻ ወክሎ አይደለም፣ ለማንኛውም የህይወት መጥፋት የሚቆጭ የሚያዝን በምድር ላይ ማንም የለም። ሰው ሲሞት አብይ አህመድ እያለ ነው ፓሪ እንትን የሚለው። ቶለሳ ግን እንደዛ አይደለም፣ ዲፕሊ ነው የሚያዝ ነው። እንደዛ ተናግሮ እንኳን እንደዛ መረጃ ሰጥቶ እንደዚህ ይህን ያህል ሰው ሞተ ሲባል ሁኖ የሚያዝ ነው። ጀስት ትራይ ዘ ቤስት ቶሪ ምናምን በቃ ብዙ ሰው ይጽፍለታል። የሚፈለገውን ሁሉ አድርገሃል፣ ከዚህ በላይ ምን ማድረግ አለብህ? የሚሰማህ አጣህ፣ በቃ ምን ታረግ? በቃ ዝም በል። ግን በፍጹም ያሳዝናል። በጣም ነው የሚያሳዝነው። በጣም በጣም ከምላችሁ በላይ ያሳዝነኛል። እና ኢትዮጵያን ለቶለሳ ስትል ጌታ ሆይ ለቶለሳ ኤልሳ ስትል ኢትዮጵያን ሰላም አድርጋት፣ የህዝቦቿን ደህንነት፣ የሀገሪቱን ህልውና ወደ ነበረችበት ወደ ቀደም ጠላቶቿን በሙሉ አስወግደህ አገሪቱን ጠብቀህ እንደው ለሀገሩ በቅቶ ለመደሰት ያብቃው። ይሄ ልጅ ሰው አይረዳለት፣ ሰው አያዝንለት። 5 ሳንቲም የሚከፍለው የለ በነፃ እየሰራ በነፃ መረጃ ጠዋት ማታ። አሁን ዛሬ ስንቴ መረጃ በስማ ጓዶች፣ ኤርጀንት ስለሆነ ነው፣ ኢመርጀንሲ ስላለ ነው፣ ብሬኪንግ ኒውስ ስላለ ነው የገባሁት ይላል። ገብቶ ይሄን ያህል ሰው ተገደለ፣ ይሄን ያህል ሰው ሊገደል ነው፣ በዚህ ክልል እንደዚህ ጥቃት ሊደርስ ነው፣ እባካችሁ እየደወላችሁ ንገሩ ለየቤተሰቦቻችሁ በዚህ በዚህ ካሉ ይላል፣ ይናገራል፣ ይለፈልፋል። ክስል አለ በቃ ከሰል ገባ። አንዱ ባንዴ ጥልቅልቅልቅልቅ በስመ አብ ወወልድ ወመንፈስ ቅዱስ ጥልቅ ካለ የኔ ጌታ ጥልቅ በቃ አይ እኔ ግን በጣም እንማዝና የሶርት ጋር በጣም እንማዝና በጣም የአንድ ሰው እድሜ በጦርነት ሲያልፍ በቃ ጦርነት በሙሉ እድሜያችን በሙሉ ኢትዮጵያ የተባለች ሀገር የተረገመች ሀገር የተረገመች። እኔ ሳቃት ተወልጄ እስከማድግ ድረስ ኢትዮጵያ ውስጥ ጦርነት እንጂ ሰላም ነገር አይቼ ሰምቼ አላቅም። በቃ እርግማን ነው ይሄ፣ የተረገመች በቃ። ሌሎቹ አሁን እነ ሱዳን እነ ምን ለተወሰነ ጊዜ ትንሽ ቀናት ተጣሉ ከነዛ ጅኑቦቹ ጋር ጥቁሮቹ ጋር ወደ ተስማምተው ሰላማቸውን። እነ ኬንያ ምን አለ እርስ በርስ የለም እኮ። ኢትዮጵያ ሲባል ግን እርግማን አገሪቱ ተረግማ፣ ትውልዱ ተረግሞ፣ ለልጅ ሁሉ የሚተርፍ በቃ ምንም ለማያውቁት እንስሳዎች ትናንት አርደው በዘጠኝ ወራቸው ማነው ትናንት ተወልደው በዘጠኝ ወራቸው የሚታረዱባት ሀገር እኮ ናት። ሀገር ነው እንዴ? በስመ አብ ወወልድ ወመንፈስ ቅዱስ ውይ እግዚአብሔር ቴንክስ ጋድ ውይ አዊ እንዴት ትወደኛለህ መድኃኒዓለም፣ እንዴት ትወደኛለህ? ከዛ ሀገር ያወጣህኝ አምላክ እንዴት ትወደኛለህ? ጌታ ሆይ እንዴት ብትወደኝ ነው ከኢትዮጵያ ያወጣህኝ? ምን ቅር አድርገህ ወይ
ምንም ሳይጎለንም ምንም ሳንሆንም እግዚአብሔር ብለስ ያረጋት የመረቃት ሀገር ብለሲንግ የሆነች ሀገር መጥተን እንኳን ለምንሰማው ለሚደረገው ድርጊት ምን ያህል ያመናል? ምን ያህል ቅጥል እንላለን? እንኳን ኖረንበት መኖር እስካሁን ማንኖር ምን ማለት ነው? ብኖር እስካሁን አንኖር ሞታለሁ። ሽም ዝም አልልም፣ አፌ ይናገራል። ማን ደግሞ ነው የሚያኖረው? ኢትዮጵያ እነ ቡዳ ሀገር። ኧረ በስመ አብ ያሳየን ጌታ። እንደተሰቃዩ እዛ ያሉ ሰዎች ኢትዮጵያ የሚኖሩ ኢትዮጵያውያኖች በጣም ያሳዝኑኛል። በጣም ለፈተና ቢሞቱም በሰማይ ቤት ቀጥታ ቤተ መንግስት ነው የሚገቡት። ልንገራቸው ኢትዮጵያ የሚኖር ሰው ኢትዮጵያ ያለ ሰው ኢትዮጵያ አድጎ እዛው ሁሉ ፍዳውን የዚህ ሁሉ ገፈታ ቀማሽ የሆነ የሀብታሙ ዝም ብሎ በማጭበርበር በድግምት በጥንቆላ በምናምን እያደረገ ሀብታም የሆነውን አይደለም። እነሱማ ገና ሲወል ውስጥ ነው የሚገቡት፣ ይቀቀላሉ ገና እሳት ውስጥ። እነሱን አይደለም ጀስት ንጹህ የኔ ቢጤ በቃ በድህነቱ በላበቱ የሚኖረው እሱንም አላሰራው ብለው እሱንም ወጥቶም እንዳይገባ መብቱ የተነፈገ እሱም በቃ ነፃነቱ በማንነቱ እያፈረ አንገቱ እየደፋ አማራ ነህ ተብሎ አንገቱ እየደፋ እከሌ ነህ ተብሎ በማንነቱ ኦሮሞም ይሁን ምንም ይሁን ከምባታ አድያ ምንም ስልጤ ምናምን የፈለገው ትግሬ የሚሆን በማንነቱ አንገቱ እየደፋ መውጫ መግቢያ ጥቶ ያችን ውሃ ቀድቶ መምጣት ያቃተው እንጨት ለቅሞ መጥቶ በሰላም አየር መተንፈስ የሚያቅተው ቢሞትም በሰማይ ቤት በቃ ቤተ መንግስት ነው የሚገቡት። ምክንያቱም ኢትዮጵያ መኖር ራሱ ሲኦል እኮ ነው። ሲኦል ሲኦል ኢትዮጵያ መኖር በራሱ ሲኦል ነው። በቃ ሲኦል ነው እና ከሲኦል ወጥተው ፈለገ ሰው ቢገሉ ምን ቢሉ ምን ቢሉ ሲኦል አይገቡም። ልንገራችሁ በሰማይ ቤት ሄደው ሲኦል አይገቡም። አይስዌር ሲኦል አይገቡም። ሲኦሉንማ በምድር ላይ ኑረው ታለ ኢትዮጵያ ኑሮ እኮ ሲኦል ነው ራሱ። ያ ያን ስል ግን እነዛን አይደለም። እነዛ ድግምታሞች መተታሞች በሰው ሟርት በምን አድርገው ሀብታም ሆነው ከፎቅ ላይ ፎቅ ከመኪና ላይ መኪና ከምን ላይ ምን አስደግመው መትተው ምን ብለው ባለ ሱቅ ባለ ንብረት ባለ ሀብት የሚሆኑት እነሱን አይጨምርም። እነሱማ እዛው ምድር ላይ እያሉ ነው እሳት ውስጥ የሚቀቅላቸው። ውልሲ ያ ሌላው ግና ሌላው የኔ ቢጤው በላበቱ የሚያድረው መከራይቶ ላበቱን ጠብ አድርጎ ቸግሮት አንድ የበልቶ ሁለት የማይደግመው ችግሩን ለማንም የማያዋየው ታሞ መታከሚያ አጥቶ በየቤቱ ስንት ጉድ ስንት ጉዳል። ያንንም ችግሩንም ደግሞ የራሱ ጉዳይ ብሎ ችሎት አንዴ በልቶ እንኳን አሽቶም በልቶም አንዴ ውሃውን ጠጥቶ እንዳያድር ደግሞ የሰላም አየርን የሰላምን እየተነሳ በማንም በአምባገነን በማንም የጥይት ራት እየሆነ በጥይት እኔ ራሴ ሳድግ በጥይት ጩኸት ነው ያደግኩት። ያ ኢትዮጵያ ማደግ በራሱ አቢዩዚንግ ነው። አቢዩዚንግ ነው ያደግኩት። ያ አቢዩዝ ነው በቃ። አንድ ህፃን ልጅ ገና ለአቅመ አዳም ያልደረሰ ጥይት ላዩ ላይ እየጮኸው እየተንጫጫ ሰው እየተገደለ የሰው ሬሳ እዚህ እያየ ማየት ማደግ ማለት አቢዩዚንግ ብሬናችን አቢዩዝ ነዋል። ኢትዮጵያ ያደግ ነው። እኔ አቢዩዝኝን ያደግኩት በወያኔ ጥይት ታሀት ነበር የሚባሉት። እንደውም ያኔ ታሀት ያ ታሀት ነበር የሚባሉት። አሁን ዛሬ መከላከያ ምንድን ነው የሆነ እንትን ነበረ የጦሩ እንትን የሚቀመጥበት ምግብ ምናምን የሚመጣ መደብ ምንድን ነው የሚሉት መጋዘን ነገር። ከዛ ዛሬ ተራግፎ አደረ ማለት ታሃቶች ሌሊት መጥተው የሚገሉትን ዘበኛው ምኑን ገለው ይዘውት ይሄዳሉ። ምግቡንም ራሽኑን ሁሉን ነገር ሁሉ ለደርጎ ይወጣል። ለደርግ ወታደሮች የመጣውም ማለት ነው ከመጋዘን። በዛን ሰዓት ስንት ሰው ይሞታል ጉዳያቸው አይደለም። ይገሉትን ገለው ተኩሰው እኔ በቃ በዛ ነው ያደግኩት። እና እኔ ራሴ አቢዩዝኝ ነው ያደግኩት። ብሬኔ አቢዩዝ ሆኖ በህዋት በታሀት ነበሩ በዛን ሰዓት። አሁን ነው ህዋት ምናምን የሚባሉት በታሀት ጥይት ነው ላይ ላይ እንደ ጡጡጡጡጡ ያለ ያቺ ቆርቆሮ ቤት ናት አስታውሳለሁኝ። ብጥቅጥቅጥቅጥቅ ብላ ጣራ ሁሉ ተበስቶ ጥይቱ እዚህ ከአጠገባችን ረግፎ ልጆች ነው የነበር ነው ምንም አናቅም ልጆች ነው የነበር ነው። እንደዛ ብዬ ነው ያደግኩት። ያን ራሱ ሳስበው እኔ ራሱ ብሞት ሲኦል አልገባም። ልንገራችሁ ምናልባት እንደው እዚህ ደህና ሀገር ከመጣሁ የሰራሁት ኃጢአት ካለ በሱ ልጠየቅ እችላለሁ እንጂ
ኢትዮጵያ ለኖርኩበት ኢትዮጵያ ተወልጄ ላደኩበት አረል ያቢውዙኝ እኔ ኖርኩት አቢውዝ በቃ ኢትዮጵያ ውስጥ በሁሉም ነገር አቢውዝ ተደርጌ ኖርኩ ነኝ። ስለዚህ ኢትዮጵያ ለኖርኩት ኑሮ ኤልሳ በራ ሲኦል አልገባ 100% አቀዋለሁ። አይ ስዌር የቀለድኩ አይደለም። ያ ምናልባት የሰራው ታጥያት ካለኝ ከዚህ የተመረቀ ሀገር ብለሲንግ ከሆነ ጋድ ብለስ አሜሪካ ብለሲንግ ከሆነ ሀገር መጥቼ የሰራው ታጥያት ካለኝ በሱ እግዚአብሔር ሊጠይቀኝ ይችላል። በኢትዮጵያው ላይፌ 2 ዓመት ሱዳን ሀገር በተቀመጥኩት ላይፌ ልጠየቅ አይገባም። በሱ ሲኦል ነው የነበርኩት ኦሬዲ ምድር ሲኦል እንደም ገነት ቤት ነው ተዘጋጅቶ የሚጠብቀኝ። አይ ስዌር እና የኢትዮጵያ ሰውም ገነት ነው የሚገባው። ላይፋቸው ሲኦል ነው ሲኦል። በዛ ሲወጣ በከለከው በዛ ሲገባ እንደዚህ በዛ እንደዚህ እዚህ ወታደሩ ወይ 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 ማንም ሰው ፈጥሮ አይፈጠርም፣ ፈልጎ አይፈጠርም። ማንም ሰው ፈልጎ ከዚህ ሀገር ልወለድ አይልም። ግን በፍላጎት ቢሆን ግን ኢትዮጵያ ወይ ስም ብቻ ወይ ስም ብቻ። አረ ምን የሰውን አጋድሞ የሚያርድ ሀገር ሀገር ነው ብሎ ይባላል ሰው? ተረግሞ አገሩ ተረግሞ ህዝቡ ተረግሞ ሁሉ ተረግሞ የሚወለደው ልጅ ሁሉ ገና ከመወለዱ እየታረደ እና ማን ነው ኢትዮጵያ ውስጥ ኢትዮጵያ የሚኖር ሰው ሲኦል የሚገባው? እንደው እግዚአብሔር አይን የለውም አይኑ ጠፍቷል። የኢትዮጵያን ሰው ሲኦል የሚያስገባው አይን የለውም በቃ አያስብም አያይም ማለት ነው። የምድሩን ነገር አያይም በሰማይ ያለ አምላክ ማለት ነው። አይምሰላችሁ ሁሉንም የምድሩንም የሰማዩንም ያያል። በምድር ላይ ሁሉ ሀበሳ ተቀብለን በምድር ላይ ሁሉ መከራ ተቀብለን በሰማይ ቤት ምንም ነገር የለም። የኢትዮጵያ ሰዎች ብትሞቱም አይዟችሁ በሰማይ ቤት ትልቅ ቤት አላችሁ ትኖራላችሁ። ገነት ፏ ብትን እያላችሁ አይስዌር ምንም ጥያቄ የለም። ምን አጠፋችሁ? ምን በደላችሁ? ምን ገደላችሁ? የለም ራሱ ሀገሩ አቢዩዝ አድርጓችኋል። ራሱ ኢንቫይሮንመንቱ የኖራችሁበት ሁሉ አቢዩዝ ስላደረጓችሁ ምንም መጠየቅ የለም። መንግስተ ሰማይ ነው የሚገባው ኢትዮጵያ ሰው አይ ስዌር ያ እንኳን እነሱ እኔ እንኳን እኔ ኢትዮጵያ ለኖርኳት ተወልጄ አድጌ ለስደት እስከምበቃባት ሰዓት ለነበረችው ጊዜ ገነት ውስጥ ነው ገነት የሚያስቀምጡኝ በክንፍ እና በክንፍ መሃል በቅዱሳኖች በመላእክታኖች መሃል አይ ስዌር ያ ምክንያቱም የምድርን ሀበሳ የምድርን ሲኦል አይቼባታለሁ ኢትዮጵያ ውስጥ ስቃይ ነው ያየሁት። በጥይት ጩኸት ነው ያደግኩት። በቃ ያ ነው እና አይ ዶንት ኖ ያሁኖቹ ደግሞ እግዚአብሔር አምላክ ለሞ